አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዛ ጻሐነ እስከዛቲ ሰዓት ከሁሉ አስቀድመው ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው የኛም አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወደ ትምህርቴ ከመግባቴ በፊት ደጋግመን እናስበው ሲመሽና ሲነጋ የምናለቅስበት ጊዜ ላይ ነው ያለነው። ዘመን አስተረ የሆነ የመገለጥ ዘመን ነው። በእውነት ነው የጌታ በዓል ያለ ክብር አያልፍም እና አስተረዮ በመቤታችን ክብር በዓል ይጠናቀቃል እና እግዚአብሔር ከሰማይ ወደ ምድር በክብር ወርዶ የተገለጠበት ነው የመቤታችን ረፍት ጊዜ። ረፍታ ለሶለያማ ወረደ ወልድ እንዲበልልና ምን ቅዱስ ያሬድ ቃል አለ። ከክብር ማይረጉ መቤታችን ባረፈች ጊዜ ወልድ ልጇ ኢየሱስ ክርስቶስ ሊወስዳት ከሰማይ ከክብሩ ከልልና ወረደ። እግዚአብሔር ከድንግል ማርያም ማይጠን ተወለደና የገናለ ተገለጠ። የዛሬ 20 ቀን ታሳስ 29 የምናከብረው ክብረ በዓል እንደገና ደግሞ ልክ እንደዚሁ በቃና ዘገሊላ ክብሩን ገለጠ። የድንግል ማርያምንም ክብርና አማላጅነት ገለጠ። ጥምቀት ላይ ደግሞ እሱ በዓለም ሁሉ ምስጢረ ሥላሴ ታየ ተገለጠ። አስተርእዮ ይባላል። ኢፒፋኒ ማለት አስተርእዮ ማለት ነው፣ ግሪክ ወርድ ነው። ስለዚህ ይሄ መገለጥ በመጨረሻ ከዚሁ በዓል ጋር አባቶቻችን አንድ ላይ አድርገው ከጥር 21 ከመቤታችን አስተርእዮ በዓል ይባላል። እግዚአብሔር የተገለጠበት የመቤታችን ረፍትም ብዙ ተአምራት የተገለጠበት ቀን ነው። ከዚያ በዚያ ክብር መካከል የተገለጠው ድንቅ ምስጢር ደግሞ በዚያ ዘመን በነበሩ ቅዱሳን ተከትሞ ተቀምጧል። ቤተክርስቲያናችን ስንዱ መቤት ናት። ለዚህ ትውልድ አዘጋጅታለችና ሎዛ ማርያም ነገ መቤታችንን አስተርእዮ ከጥምቀት ጋር አያይዛ የጥምቀት በዓል ይከተትና ዘመን አስተርእዮ ተፈጽሞ አዲሱን የጌታ የመፈተን ዘመን የጾም ዘመን ደግሞ እንጠብቃለን። ክብርና ምስጋና ለአምላካችን ይሁን። ይሄ ትልቁ ክብረ በዓላችን ነው። ታዲያ ከዚህ በዓል ጋር ተያይዘን ምንም እንኳን የከበረ በዓል ቢሆንም ሀገራችን የማንዋሸው ነገር ሀዘን ውስጥ ነው ያለችው እና ታውቃላችሁ፣ ከማልቀስ ጋራ ነው የምንስቀው፣ ከማዘን ጋራ ነው የምናከብረው በዓሉ። ምክንያቱም እንዳንተው ምስጋናውን ጌታ የተገለጠበት ዘመን አስተርእዮ ነው እና ምስጋናውን ደግሞ ሞልተን እንዳንቀጥል ደግሞ ሰይጣን ፈተና ሆኖብን ሞት ድግስ የተደገሰባት ምድር ላይ ነው ያለነው። ወንድም ወንድሙን እየገደለ ባለበት ከሞታችንን ባሻገር አሟሟታችን ድጋሚ ሞት የሆነበት ከአሟሟታችን ባሻገር የቀብራችን ሁኔታ እንደ ቆሻሻ እየተዛቅን ጉድጓድ ውስጥ የምንወረወርበት ለመስማት ብቻ ሳይሆን ማየታችን የሚያሳፍርበት ዘመን ላይ ነው ያለነው። ይሄ ዘመን ለምን እንደዚህ ከፋ ብለን ከማሰብ የበለጠ ደግሞ ምን ነው በዚህ ዘመን ላይ ነው የተፈጠርኩ ብለን የምናፍርበት ዘመን ላይ ነው ያለነው። የኛ ዘመን እንዲህ ነበር ያሉን አባቶቻችን ምን ያህል ጸሎተኛ ቢሆኑ ነው የኛ ዘመን እንደዚህ የሆነውና በዚህ ምድር ላይ እኛ አግብተን ልጆች ወልደን እንኖራለን። እዚች ምድር ላይ ግን ሰው ሰውን አውጥቶ የሰው ስጋ የሚበላበት ዘመን ላይ ነው ያለነው። ከመግደልም ባሻገር አውጥቶ የሰው ልብ የሚበሉ ሰው ናቸው ተብለው ግን የተቆጠሩ ሰዎች አሉ። አሁን እነዚህ ሰዎች ህዝብ ቆጠራ ሲኖር ይቆጠራሉ ሰው ተብለው ቆን ሰበላ ናቸው። እና ይህንን ዘመን ስናስበው በጣም ከባድ ፈተና ያለበት ዘመን ነው እና ያልፋል፣ ግን የማያልፍ ነገር የለም። ስለዚህ በልባችሁ እዘኑ፣ የክርስቲያኖች ሀዘን ዋጋ አለው። ካለቀስን እንባችንን የሚያብስ ለቅሷችንን የሚቆጥር የህዝቦቹን እንባ አብሶ ጸሎት የሚሰማ አምላክ ታማኝ ነው። ከኢትዮጵያ ሰማይ ስር ብዙ ቅዱሳን አሉን። እኛ ሐዋርያው ቅዱስ ጳውሎስ እንደዚህ ያሉ ቅዱሳን ምስክሮች ሆነው በዙሪያችን ካሉልን የእምነታችን ፍጻሜና ጅማሬ የሆነውን መድኃኔዓለም ክርስቶስን እያየን በፊታችን ያለውን ሩጫ በትዕግስት እንሩጥ አለን። እውነት ነው፣ የክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞው ረጅምና በብዙ መልኩ ፈተና ያለበት ስለሆነ በዝንጋታ የሚመለከቱትና ያለ ትጥቅ የሚሰለፉበት አይደለም። መታጠቅ ያስፈልጋል እና ትጥቁ ደግሞ ከዲያብሎስ ጋር ነው ውጊያው። አሁን ሰውን ከሚገድሉ ሰዎች ጋር አይደለም እንታገለው፣ የሰው ስጋ ከሚበሉት ጋር አይደለም። እነሱማ ተለውጠዋል እኮ አይምሯቸው ናውዟል። ሰው አይደለም ሰይጣን ሰፍሮበት፣ እንደዚሁም በወይን ጠጅም ሰክሮ ይሳሳትና ሲነጋ ይጸጥተዋል። እነዚህ ሰዎች ከተኙበት የጭካኔ አዘቅት ውስጥ ወጥተው የነቁበት ቀን ካንቀላፉበት፣ የዛን ቀን ራሳቸውን ለማጥፋት የሚሮጡት እነሱ ናቸው። ምክንያቱም የመድኃኔዓለምን ፍጥረት አርደው ስጋውን በሉ ማለት በጣም ያሳፍራል። ታቦተ ጽዮን ባለባት ምድር ኢትዮጵያ፣ ግማደ መስቀሉ ባለባት ምድር ኢትዮጵያ፣
አጽመ ቅዱሳን እንደ መሰሶ ተተክሎ በሚታይባት ምድር ኢትዮጵያ፣ የቅዱሳን ስዕል ከማህሌት ከበሮ ጋር የሚዘልባት ስዕሎች ያሉባት ኢትዮጵያ፣ ሙታን የሚነሱባት ለምጻም የሚነሱባት ታምር የሚደረግባት ኢትዮጵያ፣ ይህንን ስትሸከም ያሳዝናል። እኛ የዛሬ ወር አካባቢ ታሳስ ተክለ ሃይማኖት ከወንድሜ ከበሱ ፈቃድ ጋር ሆሳና ነበር። ሆሳና ጥምቀት ስለማክበር አለማክበር በጣም ይሳቀቁ ነበረ ክርስቲያኖቹ። እናም እንደተባለው ጊዜ አነሳን ዘመን አቅም ሰጠን ያሉ ሰዎች መድኃኔዓለም ኢየሱስ ክርስቶስ ታቦቱ እንዳይወጣ ጥምቀቱን ከልክለውታል። ክርስቶስ ግን በክርስቲያኖች ልብ ውስጥ ወጥቷል። አሁን ይህንን አይደለም ልነግራቸው የፈለግኩት። ተክለ ሃይማኖትን ስናነግስ አንድ ተአምር አየን። የአስር ዓመት ወጣት ነው እና በጣም ደስ የሚል ብላቴና ልጅ ነው። አንድ ቀን ምን እንደሆነ በማይታወቅ ሁኔታ እግሩ ያብጣል። ከዚያ ቀስ እያለ እያበጠ ከቁጥጥር ውጭ የሆነ ቆሞ መሄድ ስላቃተው ክራንች ገዙለት እናትየው። እናቱ ክራንች ገዝታለት ታለቅስ ነበር። ሐኪም ቤት ትሄዳለች፣ ለውጥ የለውም። የነሐስ የተክለ ሃይማኖት ቀን የተክለ ሃይማኖትን ቅባ ቅዱስ ቀቡልኝ ብላ ተክለ ሃይማኖት ቤተ ክርስቲያን ይዛው መጣች። ህፃኑ ቅባ ቅዱሱን ቀቡ፣ እሷም ጸበሉን ይዛ ወስዳ በማታ አጠጣችው። ሲነጋ ልጅ ሁለመናው ድኖ ክራንቹን ጥሎ ቆሞ መሄድ ጀመረ። ክብርና ምስጋና ለአምላካችን ይሁን። አሁን ይህንን ልነግራቸው የፈለግኩት ለምንድን ነው? እግዚአብሔር ስራ ላይ ነው፣ ይሰራል። በዚህ በኩል ለሚገድሉት ደግሞ የሚሰራበት ቀን አለው። እኛ እጁን ይዘነው እስከሆነ እግዚአብሔር እንዳይሰራ እንዳይፈርድ እጁን ይዘነው እስከሆነ እግዚአብሔር ለጠላቶቻችን ዋጋቸውን የሚሰጠው እኛ ከተመለስን በኋላ እንጂ የህዝቦቹ ሞት፣ ስቃይ፣ እንግልት፣ በደል ይሰማዋል። እግዚአብሔር የእኛ ሞት ይሰማዋል፣ የእኛ ስቃይ ይሰማዋል። እነዛ ጭቁን እናቶች ዛሬ መተከል ላይ እንዴት አድረው ይሆን? አስባችሁታ? የመተከሏ ሴት ቀጣይ ልጇን ልታሳርድ ቁጭ ብላለች ልትታረድ ወይስ እንዴት ነው የምታድረው? ከዛ ሳልፎ ስደት ላይ ያሉ እህቶቻችንስ እርቧቸው ድንኳን ውስጥ ያሉትስ በልተዋል? እኛስ እሺ ያለውን ቀምሰናል? ባንበላም በልልታና በከበሮ መካከል አለን። እነሱ የክብረ በዓል ጉዳይ አልፎባቸዋል። ቀኑም ሌሊት ሌሊቱም ሌሊት ሆኖባቸዋል። መቼ ነው የሚነጋው? ለዚያ ሰፈር የሚነጋው መቼ ነው? ስለዚህ እንዲነጋ ትንሽ ብርሃን ውስጥ ያለነው እኛ የምናለቅስበት ሰዓት አሁን ነው፣ የምንጮህበት ሰዓት አሁን ነው እና ሁሉም በድንኳኑ ውስጥ ያልቅስ ለማለት ፈልጌ ነው። ጎንደር ምን ላይ እየተካሄደ ነው? ምናልባት እዚች ከተማ ላይ ሊመጣ የታሰበውን ድግስ የመለሰው ማን ያውቃል? የእናቶቻችን ለቅሶ የህዝበ ክርስቲያኑ ወር ሙሉ 40 ቀን ሙሉ ቆመው ያሰሙት ምህላ ዓለምን ያስደነቀው ምህላ ጸሎት ይሆናል። በዚያው ጸሎት ውስጥ ደግሞ በየድንኳናችን ብናለቅስና ወንዶቹም ሴቶቹም እባካችሁ ስትተኙ አልቅሱ። ሌሊት የጸሎት ሰዓት አለ አይደል? በጸሎት ሰዓት ነክታችሁ አንድ አቡነ ዘበሰማያት ድገሙና እስቲ የመተከሉና የጉምዙ ህዝብ በሰላም ይደርበል። የገዳይን እጅ መድኃኔዓለም ያዝልን፣ ሰይፍን ያስጥልልን። ግድ የላችሁም ከጸለይን ካለቀስን የሀገራችንን ታሪክ እንመለሳለን። ከመሪዎቻችን ደግሞ ፍትህ አጠብቁ፣ ከዋናው መሪ ከእግዚአብሔር ጠብቁ። ምክንያቱም በግሊደር ስንቀበር ባንዲራ ዝቅ አልተደረገልንም እኮ አይደል? ሰው ከሰው መለየት ከተጀመረ ቆይቷል። ታውቃላችሁ፣ አንድ ሰው ሞተ ሲባል ምድርና ሰማይ ይናጋል። 200 ሰው በግሊደር ተገፍቶ ሲቀበር እንደ ሰው አይቆጠርም። እና በምድር በጊዜው ከፍ ላሉት ሰዎች እና እኛ ክርስቲያኖቹ እንደ ቆሻሻ ነው የምንታየው። በእግዚአብሔር ዘንድ ግን ህይወት አለ። ይህንን ቁጭት የምንወጣው በስጋ ጉልበት አይደለም፣ በመንፈስ ማዘንና በለቅሶ በአቡነ ዘበሰማያት ነው። የአቡነ ዘበሰማያት ቀስት ሲጥል እንጂ ሲወጋ ንገሩኝ እስኪ አይታይም። አያችሁ? ስለዚህ ለምን አንወረውረውም ቀስቱን? መድኃኔዓለም ነው የሚጥልልን አይደል? ይህን ዘመን አልፈን ማየት እንድንችል ለመተከሏ እናት አልቅሱላት። በህሊናችሁ ይዛችሁታል? አንዲት እናት አንድ ህፃን ልጅ አቅፋ ታርዳ ተኝታ፣ ግን እሷን ሞታ ልጁን ይዘዋለች። መቼም የማይረሳ ስዕል ነው እና ይሄ በእኛ ዘመን ነው የሆነው። እኛንን ይህን ያመጣ ነው የእኛ የኔ የእናንተ ኃጢአት ነው እና ያቺ እናት የኔ እናት ብትሆንስ፣ ወይንም እህቴ ብትሆንስ፣ ወይ ያቺ የተያዘችው ህፃን ልጅ የኔ ልጅ ብትሆንስ፣ የኔ እህት ብትሆንስ? እዛ በግሊደር ውስጥ ሲቀበሩ ያየናቸው አስከሬኖች ፌስቡክ ላይ ማዳበሪያ ጠፍቶ ነው መሰለኝ እጅና እግር ወጥቶ ይታያል፣ ተጠቅልሎ። ከዛም በኋላ ያንን መኪና ይዞ አስክሬኖቹን በዶዘር እንደዚህ እያነሳ ወደ ጉድጓዱ የወረወረው ሰውዬ፣ ከዛ በኋላ እጁ እንጀራ አንስቶ ጎርሰው ይሆን? እኔ በጣም ብዙ የቤት ስራዎች አሉብን ክርስቲያኖች ወገኖቻችን። የዚች ሀገር ድርና ማግ ያለው ኦርቶዶክስ ውስጥ ነው። ለዚህ ነው እኮ ባለስልጣኖቹ በካርታ የተከለለ መሬት ሁሉ ሳይቀር እየለቁ ካልቀማን ይላሉ ቤተክርስቲያን ውስጥ አዲስ አበባ።
ምንድነው የሁሉ ዘመቻው? ከዲያብሎስ ወደ ቤተክርስቲያን የተላከ ዘመቻ ነው። አሁን ተመልከቱ። ከዚህ በፊት ቤተክርስቲያንን ሲወጉ የነበሩ ሰዎች ታሰሩ፣ ተያዙ፣ ተገደሉ እየተባለ አይተናል። በዘመናቸው ባለስልጣን በነበሩበት ጊዜ እነዚህ ሰዎች ቤተክርስቲያንን ጎርተዋታል። የሚታይ በቃላት የተናገሩት ነገር አለ። ክፉ ግን አንመኝም። ለሞቱት እግዚአብሔር ነፍሳቸውን በገነት ያኖርልን። ንስሐ ሳይገቡ ሞተው ከሆነ ግን እናለቅስላቸዋለን። እኛ ማንም ሲኦል እንዲገባ አንፈልግም። ምክንያቱም እኛ የይቅር ባዩ የክርስቶስ ልጆች ነን። ኦ አባ ስራይ ሎሙ እስመ በዘ እያምሩ ይገብሩ፣ የሚያደርጉትን አያውቁትምና ይቅር በላቸው ብሎ እየገደሉት ላሉት ወደ አባቱ ያመለከተ መድኃኔዓለም ልጆች ነን አይደለንም እንዴ? ስለዚህ ከእኛ የሚጠበቀው የከሌ እጅ በሰንሰለት ስለተያዘ እልል አንልም። በእግዚአብሔር ተይዞ ንስሐ ገብቶ እንዲሞት እንመኛለን። ማንም እንዲሞት አንፈልግም። ምክንያቱም አንዱ ቤት የለቅሶ ድንኳን ተጥሎ በዛ ሰው ምክንያት እኛ ቤት የሰርግ ድንኳን እንዲጣል አንፈልግም። አዝነን ፍትህ ግን ከእግዚአብሔር ዘንድ ነው። ፍትሐ ግፉዓን ይወፅእ እንጽርሆ ነው። ፍትህ ዳኝነት ከእግዚአብሔር ዘንድ ነው ያለው። አሁንም እግዚአብሔር ለመተከሉ ምስኪኗ እናት ልጇን አቅፋ ለሞተችው መድኃኔዓለም ይበቀልላት። ይህንም በአይናችን ለማየት የምንችለው የእኛ ልብ ሲጠራ ነው ነው መልእክቱ ልነግራችሁ የምፈልገው። የእኛ ልብ ካልጠራ ይህም በአይናችን ማየት አንችልም። እና ውዳሴ ማርያም የማይደግም ክርስቲያን አይኖር በዚህ ዘመን። በጣም ክፉ ዘመን፣ በጣም የደም ዘመን ላይ ነው ያለ ነው። አስባችሁታል? የዛሬ ዓመት በዚህ ሰዓት እኔና እናንተ አብረን ነበር። በመካከል የዛሬ ዓመት በዚህ ሰዓት ድረስ ምን ተፈጥሯል? ሀገሪቱ ላይ፣ ምድር ላይ ዓለም ሎክዳውን ሆናለች፣ ተዘግታለች፣ እስካሁን አልተከፈተችም። እኛ ደግሞ ተዘግተን ተከፍተናል። የተከፈትነው መድኃኒት ተገኝቶ ሳይሆን ሞት ስለቀነሰ ህመሙን መድኃኔዓለም ስላራቀ ነው። የእኛ ጸሎት አይደለም፣ የአባቶቻችን ቃል ኪዳን ነው። አሁንም እና አሜሪካ በየቀኑ ሬሳ ቆጠራ ላይ ነው ያሉት። እኛ ግን እዛ ውስጥ አይደለንም። ችቦ ሆነን ሞልተን ሳንታመም ተኝተን እያደረን ነው። ክብርና ምስጋና ለአምላካችን ይሁን። ግን በዚሁ ልክ የሞት ዜና ኢትዮጵያ ውስጥ የለም አይደለም። ኮሮና ከገደለው ይልቅ ዘረኝነትና ፖለቲከኝነት ህዝቡን አጭሎታል። ደም እንደ ጎርፍ ፈሷል። በዚህ ዘመን ያሉት ባለስልጣናት እድለቢስ ናቸው። በእውነት በጥላቻ አይደለም የምናገረው፣ እድለቢስ ናቸው፣ እድለኞች አይደለም። እስከ ጉልበታቸው ድረስ የሰው ደም ሞልቷል እና ረግረግ ውስጥ ነው ሀገር እየመሩ ያሉት። እንዴ ብለው ደሙን አጥበው እንደሚያስለቅቁት አላውቅም። ደጃቸው፣ ልጆቻቸው ላይ፣ ስልጣናቸው ላይ ደም አለ። እመኑኝ፣ በየበራቸው ደም አለ እና ያ ደም እኛ በር ሳይደርስ አልቅሰን እንጠበው። ደም የሚታጠበው በእንባ ብቻ ነው፣ አይለቅም። ደም ክፉ ነው። ስለዚህ እግዚአብሔር በእኛ ዘመን በመሪዎቻችን እየመሩን ባለበት ዘመን እነሱን ተጠያቂ ሲያደርግ እግዚአብሔር ቀጥሎ እያየን ዝም ያልነውን እኛ እንዳይጠይቀን ደም ወደ እኛ ደጅ እንዳይመጣ ተጠያቂነት እንዳይኖር እግዚአብሔር የሞትን ማሰሪያ ያዝልን፣ የሞትን ኃይል ያዝልን፣ ስበርልን በሉት። እግዚአብሔር ወጥመዱን በጥስልን፣ ኢትዮጵያ ላይ አንዣበበውን የሞት ዜና አስወግድልን። ገጠር ውስጥ ሰው የማይደርስላት ምስኪን እናት እየሞተች ነው፣ ድረስላት። እራሳቸውን መከላከል የማይችሉ አሮጊቶችም ጨካኝ አረመኔ ሰዎች እያረዱ ነው፣ ሰይጣን ያደረባቸው ሰዎች እና ያዝልን ካልነው ከወታደር የበለጠ ሰራዊቱን መያዝ የሚችል የኢያሪኮን ቅጥር ያፈረሰ ዮርዳኖስን የከፈለ በባህር ኤርትራ ማለ ህዝቡን ያሻገረ ኢትዮጵያን ያሻግራታል። የተረፉትን ያኖርልናል፣ የሞቱትን ይምርልናል፣ ነፍሳቸውን ይማርልን፣ የኢትዮጵያን ሀዘን ያቆምልን እና ይችን ማሳሰቢያ እንደው በልባችሁ ያዙት። እንደው ክርስቲያኖች እንደው ከዛሬ ጀምሮ ብትችሉ እየተነሳን አንዳንድ ሌሊት ላይ ተነስተን አንድ አቡነ ዘበሰማያትና ጸሎተ ማርያም ሰላም ለኪ ብለን እግዚአብሔር ይችን ሌሊት ለምስኪኖቹ አንጋላቸው ብለን እስቲ እንለፍ። እመኑኝ፣ እግዚአብሔር ፀሐይ ያወጣል። እግዚአብሔር ከአፋችን የልጅነት ቃል ከሰማ ይሰራል። አባቶ የሚለው ቃል የእግዚአብሔርን ልብ ያራራል። ዘማም ሙን፣ ኃጢአተኛም ሙን፣ ዘረኛም ሙን፣ ነጣቂም ሙን፣ አረመኔም ሙን፣ ሁሉም ክፉም ሙን፣ ግን ቆመ አባቶ ስትለው ይቆማል። በላይ ሰብ የሰውን ስጋ ሲበላ የኖረ ሰው በጭንቅ አዛኝቷ በወላዲት አምላክ ተብሎ ሲለመን አምላክን የወለደች እመቤታችን ስሟ ሲጠራ ያችን ውሃ ጠብ አደረገ። የእግዚአብሔርን ልብ ያራራው ድንግል ማርያምም ጥላዋን እንድታጠላ ሚዛኑ ከሰባ ስምንት ነፍሳት ያቺ ርኅራኄው ውሃዋ እንድትከብድ ያደረገው ሩሩህ አባት ርሪት እናት ድንግል ማርያም ስላለችን ነው። ስሟ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር ሊምረን ጥቂት ይፈልጋል እና ተሞኝታችሁ አትደሩ፣ ጠግባችሁ አትደሩ። ግልጽ ነው አይደለም? አይታወቅም፣ ልንበላ እንችላለን። አንበሳ የሚበላው አቶ ልጋጉን መሬት ላይ እየጣለ እግዚአብሔርን መማፀን ጀመረ። ለምን ፈጠርከኝ? የምበላው አትሰጠኝም? እባክህ ራቴን ስጠኝ አለ ይባላል። አጋጣሚ ሚዳቆ ስትግጥ ያያል። ወይ አምላኬ ወይ ራቴን ሰጠኝ ብሎ መሮጥ ጀመረ በደከመ ጉልበቱ።
ኃይሉን አስተባብሶ ሊደርስባት ሲል እሷ ምን አለች? ራምላኬ ካንበሳ መንጋጋ አውጣኝ አውጣኝ ባክህን አድነኝ አድነኝ ይያለች ለመነች። አረበራቴን ስጠኝ አብላኝ ይያለ ተከተለ። ከዚያ በመጨረሻ ላይ ይላል አንድ አሳማ በጣም ጠግቦ እንቅልፍ ወስዶ ተኝቶ ነበር እና ሚዳቋ ዘላ ስታልፍ ከፍል ለፊት ምን ያገኛል አንበሳው? የተኛውን አሳማ አገኘ። ምንድነው ብሎ ሲነሳ አሳማው ዘው አነቀው። አባቶቻችን ምን ይላሉ? አውጣኝ ያለም ወጣ አብላኝ ያለም በላ ጠግቦ የተኛ ምን ተበላ ይላል። እና ጠግበ ተኝተ ከመበላት እግዚአብሔር ይሰወረ። ስለዚህ ያ ደም እኛ ጋር ይደርሳል። እና ጠግባቸው አተኙ ያልኩት ለዚህ ነው። የምናለቅስበት ጊዜ ነው። ሌሊት በጸሎት ሰዓት ተነስተታችሁ እግዚአብሔርን እንጨቅጨቀው እስቲ። ምን ነው አባቶቻችን አምላክ እግዚአብሔር ታበጽህ ደው ያልካት ኢትዮጵያን ምን ነው ረሳሃት? በኪደተ እግር ከባረካት ከተሰቀልክባት መድኃኒትን ካደረክባት ከማይከለ ምድር ቀራንዮ ካለባት ከኢየሩሳሌም በላይ ወይንም እኩል አይተናል። ስለዚህ እግዚአብሔር ወይ ኢትዮጵያን እያት ብለን ልንማጸን ያስፈልጋልና ይሄንን ነገር ይሄን ማሳሰቢያ እምናገረው ጸሎታቸው የሚሰማ ህዝቦች ስለሆናችሁ ነው። ስለዚህ አባቶቻችሁ አምላክ ጸሎታችሁን ሰምቶ ሀገራችንን ይጠብቀልን። ይሄንን ጸሎት ፌስቡካችሁም ላይ ሁሉም ነገር ላይ እባካችሁ እንጸልይ ብላችሁ ጥሩ ጥሩ ነገር ሼር አድርጉ እስቲ። የዘረኝነት ዘመቻ የደም ጎርፍን ያደረጋት ምድሪቱ፣ የፖለቲከኝነት ዘመቻ የደም ጎርፍን ያደረጋት። ሀገሬን ላፍርስ እንጂ ላሳድግ የሚል አክቲቪስት የለም ኢትዮጵያ ውስጥ። አሁን ሁሉም የራሱን ቡድን ይዞ እንቀሳቀሳል። በቃ ከዛ ይሄን ፌስቡክ ይከፍታል፣ ሁሉም አክቲቪስት ነው፣ ሲያገሳ ይውላል ሀገሪቱ ላይ። ከዛ ሌሊቱን ሙሉ ሰው ሲሞት ያድራል። በአንዱ ብስጭት ምስኪኑ ይሞታል። አሁን ይሄ እንዲቆም ጸሎት ያስፈልጋል። ጸሎት ብቻ አባቶችና እናቶች፣ ወንድሞቼና እህቶች እባካችሁ ልባችንን ለእግዚአብሔር እናስገዛ። መጪው ዘመን እየጨለመ ነው፣ እየከፋ ነው። ይህን ጨለማ ደግሞ አልፈን ለመሻገር አባቶቻችን የሚነግሩንንም ለመስማት ምን ያስፈልጋል? ንገሩኝ ላይ ምን ያስፈልጋል? ጸሎት ያስፈልጋል። እግዚአብሔር በጸሎታችን እንድናልፍ በቸርነቱ ይርዳ። ጌታ ሆይ እንድርግ ሰላም ፍቅር ግን ለግሰን በሉስቲ አንድ አድርገን በሉ እንድርግ ጌታ ሆይ እንድርግ ሰላም ፍቅር ግን Yeah.
ዋለን አንተድርገ ጌታው ስጋ ቢያ